ምዕራፍ 1 ከአጼ ልብነ ድንግል ዘመነ መንግስት በፊት ባጭሩ የኢትዮጵያ ታሪክ በመጀመሪያ በኢትዮጵያ የካም ወይም የኩሽ ዘር ሲኖር በኋላ የሴም ዘር መጥቶ አሸንፎና ተደባልቆ መኖሩን በተለይ ስለ ኢትዮጵያ በተክላላ ስለ አፍሪካ በየቋንቋው የተጻፈው መጽሐፍ ይነግረናል። ስለዚህ በአገራችን አጠራር የመጀመሪያዎቹ ነገደ ካም ወይም ነገደ ኩሽ ከተለየ መጥቶት ነገደ ዮቅጣን ነገደ አጋዚያን ይባላሉ። እንደዚሁም በየጊዜው እንደ ነገደ እስራኤል ያሉ ሌሎች ነገዶች በየምክንያታቸው መግባታቸው አልቀረም። የመጀመሪያውን የሰው ነገድ መጽሐፍ ሲጀመር አብዛኛውን ጊዜ ከእውነተኛው ታሪክ ጋር እንደ ተረት የመሰለውንም አፈታሪኩንም ያለውድ በግድ እየጨመሩ መጽሐፍ የተለመደ ሆኗል። ያለዚያስ የገሌ ነገድ የመጣው በቀጥታ ከገሌና ከገሌ ነገድ ብቻ ነው ብሎ ስፍራውንም ለይቶ እንዳረግ መስሎ አፍ መልቶ መወሰን ለጸሐፊም ለሰሚም ደስ ቢያሰኝም የመመርመር እድልና ልማድ ያለው ሰው በደፈናው መቀበሉ ያስቸግረዋል።